በመላው ዓለም የሚገኙ ያገዛዙ አምባሳደሮች ወደ አዲስ አበባ ባስቸኳይ እንዲመጡ ጥሪ ቀርቦላቸዋል። ከመጠበቀው ማዕበል የሚተርፉት የነጠሩ ብቻ ናቸው ሲሉ የውጭ ጉዳይ ሚኒስትር ምንጮቻችን ገልጸዋል። ለዜናው ዝርዝር ታምሩ ገዳ። ጠቅላይ ሚኒስትር ዶክተር አብይ አህመድና አመራራቸው በኢትዮጵያ ውስጥ እንዲተገበር ከተያዙት የስር ነቀል ለውጥ እርምጃዎች መካከል አንዱ የሆነው የከፍተኛ ሹማምንቶችን የሹመት ሽረት እርምጃን ኡን ያደርጉ ዘንድ በተለያዩ ዓለማት የሚገኙ በርካታ ዲፕሎማቶች ወደ አዲስ አበባ እንዲመጡ ተዛዝ ተሰጠ። ከአዲስ አበባ ከሚገኙ የውጭ ጉዳይ ሚኒስተር ቅርበትነት ያላቸው የህብር ምንጮች እንደገለጹት ሆነም በሳምንቱ አጋማሽ ላይ በመላው ዓለም ለሚገኙ የሀዲግ መንግስት አምባሳደሮች ዲፕሎማቶች የተጠራው የጥሪ ደብዳቤ ወይም ሰርኩላር እንደከዚህ ቀደሙ አገዛዙን ለመጥቀም ሲባል ብቻ አሊያም በእውቀት ሳይሆን በአምቻ በጋብቻ በወንዝ ልጅም ወደ ከፍተኛ የዲፕሎማሲ ሹመትም የተፈናጠጡ በርካታም ደካማ አምባሳደሮች እና ዲፕሎማቶችም ያንገዋላል ተብሎ ይተበቃል ያሉት እነዚህ ምንጮችም ከአዲሱ መጠነ ሰፊ የስልጣን እና የሹመት ድልድል ሱናሚ የሚተርፉ ኢትዮጵያን እና ህዝቦቿን በሁሉም አቅጣጫም በባዕዳኑ ዓለም ሊወክሉ የሚችሉ እናም የለውጡ ሂደቱን በቀጥታም ይሁን በተዘዋዋሪ የሚደግፉ ብቻ ይሆናሉ ተብሎ ይተበቃል ብለዋል። ቀደም ባሉት ጊዜያት አምባሳደሮች ወደ አገር ቤት ሲጠሩ አገዛዙ አመመኝ ወረበጠኝ በማለትም በባዕዳን በተለይ በመራቡ ዓለም የፖለቲካ ጥገኝነት እንደሚጠይቁ ያወሱት ምንጮቻችን አሁን ግን የህዝብ ገንዘብ ያሸሹ ጥቂቶች በቀር እንደዚያ አይነቱ ጨዋታ ጊዜው ያለፈበትም የሚሆን ነው ሲሉም ለህብር ምንጮችም ግምታቸውን አካፍለዋል። ኢትዮጵያን ወክለው ወደ ውጪው ዓለም የሚሰማሩ ዲፕሎማቶችም አብዛኞቹ ከብቃት ማነስ አሊያም ከወገንተኝነትም አባዜ ከሚኖሩበት ማህበረሰብና ከራሳቸው ኮሚኒቲ ጋር ከመስራትም ከኤምባሲው ቅጥር ግቢ ብዙም የማይወጡ እርባና የለሾች እንደነበሩ በርካታዎች በመሬትና በትዝብት ሲናገሩ መቆየታቸው አይዘነጋም። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሓት መሪዎች የኖሩበትን የሽብር ድርጊት እንደማይተዋውቀው ጠንካራ የመሪነት ክንዳቸው ማሳየት እንዳለባቸው ተገለጸ። የጠቅላይ ሚኒስትር ዶክተር አብይ አህመድ የይቅርታና የሰላም አማራጭን ወደ ጎን በመግፋት የኖሩበትን ከህግ በላይ ሆኖ ሲዘርፉና የሚቃወማቸውን ሁሉ ሲያስሩና ሲገድሉ ለመኖር የመረጡ የህወሓት መሪዎች የለመዱትን ሽብር ትላንት በመፈጸማቸው የሚያስገርም ባይሆንም ጠቅላይ ሚኒስትሩ ግን የይቅርታና የሰላም ትርጉሙ የማይገባቸው ነገም ተመሳሳይ ድርጊት ከመፈጸም ስለማይቆጠቡት ህወሓቶች በአግባቡ ሊያስቡና ለውጡን ለመጠበቅ ጠንካራ የመሪነት ክንዳቸውን ሊጠቀሙ ዋና ዋና ከበላይ ያሉ ለውጡን ለመቀልበስ ሲንቀሳቀሱ የኖሩትን በቁጥጥር ስር ማድረግ አለባቸው ሲባል ተገለጸ። አክቲቪስትና ጋዜጠኛ ሳዲቅ አህመድ ዛሬ ማምሻውን ከህብር ሬዲዮ ጋር ባደረገው ቆይታ የትላንቱ የመስቀል አደባባይ የቦምብ ጥቃት ሆን ተብሎ የተቀነባበረ ትርምስ ፈጥሮ ጠቅላይ ሚኒስትሩ ላይ ጥቃት አድርሶ ህዝቡን እርስ በርስ ለማጫረስ ያለመ በመሆኑ የዚህ ድርጊት ፈጻሚዎች ራሳቸው ህወሓቶች መሆናቸውን ጠቅሶ ጠቅላይ ሚኒስትሩ ጠበቅ ያለ እርምጃ ሊወስዱ ይገባል ሲል ገልጿል። እንዲህ አይነቱ ጠበቅ ያለ እርምጃ ካልተወሰደ ተመሳሳይ ጥቃት ሊያደርሱ እንደሚችሉ ለውጡን የሚደግፉ በጠቅላይ ሚኒስትሩ ዙሪያ ያሉትም ትላንት በግልጽ የታየውን ክፍተት የሚሞላ ደህንነታቸውን የሚያስጠብቅ እርምጃ መውሰድ ይገባቸዋል ሲል ገልጿል። ህወሓት በትግራይ ህዝብ ጉያ ተደብቆ የሚፈጥረውን ሽብር ህዝቡ አሳልፎ ሊሰጠው ከውስጥ ለውጥ የሚፈልጉም ካሉ ወደፊት ሊወጡ በተለይም የትግራይ ሊቃን ቆም ብለው ሊያስቡና ድርጊቱን ሊያወግዙ ይገባል ሲል ጋዜጠኛ ሳዲቅ አህመድ ገልጿል። በሰልፉ ላይ የተጠረጠሩ ሰዎች መረጃ ለማጥፋት የተወሰደውንም የፖሊሶች እርምጃንም አውግዟል። ጋዜጠኛ ሳዲቅ አህመድ አያይዞም የወጠኑት የሽብር ጥረት ከሽፎ ተጠርጣሪዎች በቁጥጥር ስር እንዲውሉ በህዝቡ ጥረት መደረጉንና ሌሎችም መረጃዎች መሰረት አድርጎ ስለ ሁኔታው ከጠቀሰው አክቲቪስትና ጋዜጠኛ ሳዲቅ አህመድ ጋር ያደረግነው ቃለ መጠይቅ በህብር ሬዲዮ የመጀመሪያውን ክፍል ማምሻውን የምናቀርብ ሲሆን ሙሉ ቃለ መጠይቁን በህብርና ዘሀበሻ ድረገጽ በፌስቡክ ገጾቻችንና በዩቲዩብ ዘን እንቀርባለን። በጠቅላይ ሚኒስትር ዶክተር አብይ ላይ ከተቃጣው የግድያ ሙከራ ጋር በተያያዘ የሚታሰሩት ቁጥር ተበራክቷል። ድርጊቱን የሞከረው ግለሰብ ያገዛዙ የደንብ ልብስ የለበሰ እንደነበረም ተመልክቷል። ለዜናው ዝርዝር ታምሩ ገዳ። በጠቅላይ ሚኒስትር አብይ አህመድ ላይ ከተቃጣው የግድያ ሙከራ ጋር በተያያዘም በርካታ ተጠርጣሪዎች እየታደኑና እየታሰሩ ይገኛሉ ተባለም። ዛሬ ከመዲናይቱ አዲስ አበባ የወጣው መረጃ እንደገለጸው ከሆነም የፖሊስ ምክትል ሹሙን ጨምሮ 30 ሰዎች እስካሁን ድረስ በቁጥጥር ስር የዋሉ ሲሆን የእስራቱና የምርመራው ዘመቻም ተጠናክሮ ይቀጥላል ተብሏል። ከዚህ እኩይ ተግባር ጀርባም የነማን እጆች አለበት ለሚለው ጥያቄ እስካሁን ድረስም የነጠረ መረጃ ባይወጣም የጥቃቱ ሙከራ በተከናወነበት ዕለት በመስቀል አደባባይ አካባቢ እንደነበሩ የተናገሩ አብርሃም ጥላሁን የተባሉ እማኝ ለአሶሴትድ ፕሬስ እንደገለጹትም የእጅ ቦምቡን ይዞ ዶክተር አብይና የክብር እንግዶቹ ታድመውበት ወደ ነበረው ፖዲየም ወይም የክብር መድረክን ለመንቀሳቀስ የሞከረው ግለሰብ የለበሰው የኢህአዴግ የፖሊስ ሰራዊትም የሚለብሱትን የደንብ ልብስ የለበሰ እንደነበረ ማየታቸውን ተናግረዋል። ተጠርጣሪው ግለሰብ እውነተኛ የፖሊስ ባልደረባና በጠቅላይ ሚኒስትር አብይ አመራር ካኮረፉ ወገኖች ጋር ያበረ ስለመሆኑ አሊያም
ፖሊስም ዩኒፎርም የተጠቀሙ በጎረቤት ሶማሊያ በአፍጋኒስታንና የመሳሰሉት አገራት የሚገኙ አሸባሪዎችም የመከላከያና የደንብ ልብሶችን በመልበስም በመንግስታዊና ህዝባዊ ተቋማትና ባለስልጣናት ላይ ከመያደርሱት ጥቃት ጋር ስለመያያዙ ለጊዜው በውል አልተገለጸም። ዶክተር አብይ አህመድ የጀመሩትን ጥረት ለማገዝ የውጭ ምንዛሪ ማዕቀብ እንዲነሳ ጥሪውን አስቀድሞ ያስተላለፈው ዓለም አቀፍ ግብረ ኃይል ጥሪ አቀረበ። ዓለም አቀፍ የኢትዮጵያን ግብረ ኃይል በዛሬው ዕለት ባወጣው መግለጫ ዶክተር አብይ አህመድ በአገሪቱ ውስጥ የጀመሩትን ጥረት ለማገዝ በተለይም አገሪቱ ያለችበትን አሳሳቢ የኢኮኖሚ ሁኔታ እሳቸው ከጀመሩት ጥረት ጋር ለማገዝ በማሰብ አስቀድሞ ያስተላለፈውን የውጭ ምንዛሪ ማዕቀብ ጥሪ ለተወሰነ ጊዜ ማንሳቱን ገልጿል። ዓለም አቀፍ ኢትዮጵያን ግብረ ኃይል በዛሬው ዕለት የውጭ ምንዛሪ ታቅቦ ዘመቻውን ላልተወሰነ ጊዜ አንስቷል ብሎ በዛሬው ዕለት ባወጣው መግለጫ ባለፉት 3 ዓመታት በኢትዮጵያ የተነሳው ህዝባዊ አመጽ አገዛዙን በማፍረክረክ በኢህአዴግ ውስጥ ለውጥ ፈላጊ ኃይሎች ፈንቅለው እንዲወጡ ማድረጉና የመሪነት ቦታ እንዲይዙ ማስቻሉን የዶክተር አብይ አህመድም የኢህአዴግ ሊቀመንበር የአገሪቱ ጠቅላይ ሚኒስትር ሆኖ መመረጥ የዚሁ ትግል ውጤት እንደነበር አውስቷል። ግብረ ኃይሉ አያይዞም ዶክተር አብይ አህመድ ስልጣን ከተረከቡበት ዕለት ጀምሮ ባደረጓቸው የህዝብን ቀልብ በሳቡ የሰላም፣ የመብት መጠበቅ፣ የፍትህ፣ የአክብሮትና የአንድነት ንግግሮች እንዲሁም በወሰዷቸው አንዳንድ እርምጃዎች የተነሳ የለውጥ ሂደቱ ጅማሮ መልካም የሚባል አቅጣጫ እየያዘ በመሄዱ በአሁኑ ወቅት ኢትዮጵያ ዳግም ወደ ቀድሞ የህወሓት ወያኔ ቀንበር ውስጥ ልትገባ የማትችልበት የለውጥ ሁኔታ እየተከሰተ ይመስላል ብሏል። ይህም ሆኖ አዲሱ ጠቅላይ ሚኒስትርም ሆነ ከጎናቸው ሆነው የለውጥ ሂደቱን የሚያግዙ ኃይሎች ብዙ ፈተናና ተግዳሮት ከፊት ለፊታቸው እንዳለ መረዳቱን የጠቀሰው ዓለም አቀፉ ግብረ ኃይል የመጀመሪያው ተግዳሮት የለውጥ ሂደቱን እንዳይቀጥል ከተቻለም እንዲቀለበስ የሚፈልጉ ኃይሎች በተለይም ህወሓት ወያኔና ቁልፍ አጋሮቹ የሚፈጥሩት መሰናክል ሲሆን፣ ሁለተኛው ጊዜ የማይሰጠው ችግር እየተሽመደመደ ያለው የአገሪቱ ኢኮኖሚ ነው ሲል ገልጿል። የመንግስት የኢኮኖሚ አጣብቂኝ ውስጥ መግባት በአንድ በኩል ጊዜያዊና ችኩል የኢኮኖሚ እርምጃዎች እንዲወሰዱ ሊያስገድድ እንደሚችል በቅርቡ የኢህአዴግ ስራ አስፈጻሚ ኮሚቴ እንደ ኢትዮጵያ አየር መንገድ አይነት የአገርና የህዝብ ንብረት የሆኑ አትራፊ የኢኮኖሚ ተቋማትን ለሽያጭ ለማቅረብ የወሰደው ውሳኔ ግልጽ ማስረጃ ነው በማለት ጠቅሷል። በሌላ በኩል የለውጥ እንቅፋቶች የኢኮኖሚ ችግሩና የሚያስከትለውን ውጤት እንደ ጥሩ አጋጣሚ በመጠቀም በጠቅላይ ሚኒስትሩ ላይ ሆን ብለው በለውጥ ሂደቱ ላይ የፕሮፓጋንዳ ዘመቻ እንደሚከፍቱ፣ ቀውሱንም ለማባባስ የተደራጀ እንቅስቃሴ እንደሚፈጥሩ መገመት ይቻላል በማለት ጠቅሷል። ዓለም አቀፉ የኢትዮጵያን ግብረ ኃይል ላለፉት 6 ወራት ሲያካሂድ የቆየውን የውጭ ምንዛሪ እቀባ ዘመቻ ዋና ኢላማ የህወሓት ወያኔ አፋኝ አገዛዝ እንደሆነ እንደሚታወቅ አመልክቶ በአሁኑ ወቅት ግን የህወሓት ወያኔ ተጽዕኖ እየተዳከመና የፖለቲካ አሰራሩ በለውጥ ፈላጊዎች እጅ የወደቀበት ሁኔታ በመኖሩ እነዚህ ለውጥ ፈላጊዎች በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ በወሰዷቸው አንዳንድ በጎ የለውጥ እርምጃዎችና ባስተላለፏቸው በርካታ መልካም ሀሳቦች የተነሳ ህዝባችን ለስርዓት ለውጥ ያለው ተስፋ እጅግ ከፍ ብሏል። ዲያስፖራውም የህዝቡን አካል ነውና የወገኑ ተስፋ የሚጋራ ሲሆን የትውልድ ሀገሩን የለውጥ ሂደት በጉጉት እየተከታተለ እንደሚገኝ ጠቅሶ የዲያስፖራውን የተስፋ ስሜት በማገናዘብ ዶክተር አብይ በለውጥ ቀልባሾች ሊደርስባቸው የሚችለውን የኢኮኖሚ ሻጥር ታሳቢ በማድረግ የውጭ ምንዛሪ እቀባ ዘመቻውን ወቅታዊና ፋይዳ መመዘን አስፈላጊ ሆኖ በመገኘቱ በዚህም መሰረት ግብረ ኃይሉ ከዚህ ቀደም ያስተላለፈውን ለ6 ወር የውጭ ምንዛሪ ማዕቀብ ላልተወሰነ ጊዜ ማንሳቱን ገልጿል። ጋዜጠኛ ተመስገን ደሳለኝ የትላንቱ የሽብር ጥቃት ሊደገም ይችላል በሚል ጠቅላይ ሚኒስትር ዶክተር አብይ አህመድ አፋጣኝ የቁጥጥር እርምጃ እንዲወስዱ ጠይቋል። በቅርቡ ስልጣኑን የለቀቀው የደህንነት ሚኒስትር ጌታቸው አሰፋና ሌሎችም አመራሮች ባለቤቶቻቸው ሲያሽከረክሩ የነበረው የመንግስት መኪና እንዲመልሱ መደረጉን ገለጸ። በኢትዮጵያ የተቃውሞ ታሪክ የትኛውም ድርጅት በሚሊዮን የሚቆጠር ህዝብ በተሰበሰበበት ይህን መሰል የሽብር ጥቃት ፈጽሞ እንደማያውቅና የትላንቱ የመስቀል አደባባይ የተፈጸመው የሽብር ጥቃት በንጹሐን ላይ ያነጣጠረ ተደጋግሞ ሊከሰትበት የሚችልበት እድል መኖሩን ጋዜጠኛ ተመስገን ደሳለኝ ገልጾ ክፍተቶች በአስቸኳይ እንዲደፈኑም ጠይቋል። የትላንቱ የሽብር ጥቃት በታሪካችን የመጀመሪያ ይመስለኛል። ከዚህ ቀደም በሚሊዮን የሚቆጠሩ ዜጎች በተሰበሰቡበት አደባባይ ተመሳሳይ ሙከራ እንኳን አለመደረጉን፣ ሌላው ቀርቶ የከተማ የትጥቅ ትግል የጀመረችው ኢህአፓ እንኳን ኮሎኔል መንግስቱ ኃይለማርያምን ለመግደል ጎዳና ላይ አድፍጣ ሞከረች እንጂ ትላንት እንዳየነው ህዝብ የሚንቅ የሚጠላ እርምጃ አልወሰደችም ሲል ታሪኩን አስታውሶ ጠቅሶ ዛሬም አፋጣኝ እርምጃ ካልተወሰደ በንጹሐን ላይ ያነጣጠረ የሽብር ጥቃት ተደጋግሞ ሊከሰት የሚችልበት ከፍተኛ ገና ያልተደፈነ ክፍተት አለ ሲል ገልጿል። ጠቅላይ ሚኒስትር አብይ አህመድም ከጥቃቅኖቹ ይልቅ አስቸኳይ ውሳኔ ወደሚያሻቸው ጉዳዮች ትኩረት ማዞር ለነገ የማይባል የቤት ስራ መሆኑን የጠቆመው ጋዜጠኛ ተመስገን ሰሞኑን ከስልጣን የተነሳው የደህንነት ሚኒስትር ጌታቸው አሰፋን ጨምሮ ከኃላፊነት የተነሱ በርካታ የተቃውሞ አመራር አባላት የትዳር ጓደኞቻቸው የሚያሽከረክሩትን የመንግስት መኪና እንዲያስረክቡ መደረጉ ጥቃቅን ላላቸው እርምጃዎች ማሳያ መሆኑን ገልጿል። ተመስገን ቀድሞ የጌታቸው ምክትል የነበረው የኢሳያስ ወልደ ጊዮርጊስ ባለቤት ግን የሚያሽከረክሩትን መኪና እንዳልመለሱና ምናልባትም ሹመት ሊሾም ይሆናል ሲል አስተያየቱን ሰጥቷል። ጋዜጠኛ ተመስገን ደሳለኝ አያይዞም የባለስልጣናቱ ባለቤትን አስመልክቶ የተወሰደውን አሰራር ህጋዊነት እንደተጠበቀ ሆኖ ቀዳሚው እርምጃ መሆን ያለበት ከተማይቱን ከጥፋት ማዳን መሆኑን ጠቁሟል። ይህን ለመከላከል በህዝቡ ውስጥ የተበተነውን ስፍር ቁጥር የሌለውን የጦር መሳሪያ መሰብሰብ ነው ሲል ሆን ተብሎ መሳሪያ ከታደላቸው በርካ
በርካታ ሲቪሎች በተጨማሪ በሰራዊቱ የተለያዩ ግምጃ ቤቶች ላይ የተቀረባበሩ አያሌ ዘረፋዎች ቁጥራቸው የማይታወቁ ዜጎችን በማስተጣቁ ስጋቱን ለማስወገድ ይህ መሳሪያ ሊሰበሰብ ይገባል ሲል ጠይቋል። በከተማው ያለው መሳሪያ አለመሰብሰብ ከዚህ ቀደም የተፈረው አይነት ግጭት ቢደርስ ከፍተኛ ስጋት የነበረው የሀገሪቱ መፍረስና የርስ በርስ እልቂት ሊያስከትል እንደሚችል የጠቆመው ጋዜጠኛ ተመስገን የዶክተር አብይ አስተዳደር ስጋቱን ለመቅረፍ የሚመለከታቸው ተቋማት የሚወከሉበትና ተአማኒነት ያለው ግብረ ኃይል አቋቁሞ ቢያንስ ለሁለት ቀን መስሪያ ቤቶች ዘግቶ የዝውውር እንቅስቃሴ ታግቶ የቤት ለቤት ፍተሻ አካሂዶ መሳሪያዎችን በመሰብሰብ የከተማዋን ከተደገሰላት ጥፋት መታደግ ይኖርበታል ሲል በአሰሳው ወቅት የመሳሪያ ፈቃድ ያላቸውም ቢሆን የፊርማና ማህተብ ብቻ እውነተኛነት አይቶ በዋዛ ማለፍ እንደማይገባ የተሰጠባቸውን መንገድና መስፈርቱን ከአዋጁ ጋር እያመሳከሩ በደንብ ማጣራት ያስፈልጋል ሲል ጨምሮ ገልጿል። በ1969 የደርግና በ1983 ዓ ም የወያኔ የቤት ለቤት የመሳሪያ ፍተሻ መደረጉን ያስታወሰው ጋዜጠኛ ተመስገን የመሳሪያ መሰብሰብ ሲደረግ ግን ማዋከብ፣ የሰብአዊ መብት ጥሰትና ማስፈራራት ሳይፈጸም መሳሪያ የተገኘባቸውም ትጥቅ መፍታታቸው ብቻ በቂ ሆኖ በተጀመረው የቅርታ ሂደት እንዲታለፍም ጠይቋል። በህዝቡ ውስጥ ካለው የመሳሪያ መሰብሰብ በተጨማሪ በመከላከያ በፌዴራልና በአዲስ አበባ ፖሊስ ስር ያሉ የጦር መሳሪያ፣ የፈንጂ፣ የቦምብ፣ የጥይት ግምጃ ቤቶች ላይ ከወትሮ የተለየ ጥበቃና ቁጥጥር እንዲደረግ ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት ባወጣው አስተያየቱ ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስናሰማቸው የቆየ ነው። እኔ ሀብታሙ አሰፋና ታምሩ ገናን